سلام سلام دفتم بيت سبوت دم كرماتشون دين ناتشون كوانو ده شغالاتشن بسلام متاتشون زاري دمو باتس فيديو متنال إذن لاتشي متانو فيديو سلام عرد ويم دمو باك منقوانقو مين باوز سلام يبالو كستتنو سلام عرد من النت ملك كتوش نديم دمو مفتيوش من معرق اندالبن من معرق اندامن نتشل ሚያሳዩ ተቃሚ ተቃሚ መረጃዎችን ይዘላችሁ መተናል አብራችሁ እስከ ቪዲዮአችን ፍጻሜ ድረስ እንድትቆዩን ጋብዘውታለን ወደ ቪዲዮአችን ከመግባታችን በፊት ግን ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ ይያለን በየጊዜው የምንለቃቸው አዝናኝ አስተማሪና አዳዲስ ቪዲዮዎች ወደ እናንተ እንዲደርሷችሁ ሰብስክራይብ በማድረግና የደውል ምልክት በመጫን እንዲቀላቀሉን በአክብሮት እንጋብዛለን እሺ ውድ ተከታታዮቻችን ወደ ቪዲዮአችን ስንገባ በመጀመሪያ ደረጃ ማረጥ ምን ማለት ነው የሚለውን እናያለን ማረጥ ወይ ሜኖፖዝ የተፈጥሮ ክስተት ሲሆን አብዛኛው ጊዜ ከ45 እስከ 55 የእድሜ ክልል ያሉ ሴቶች ላይ የሚፈጠር ነው የሚፈጠረው ከመጨረሻው ኦቭዩሌሽን በኋላ ሲሆን የሚያመለክተው የፈርታይል ጊዜያችን ወይም ደግሞ ማርገዝ የምንችልበት ጊዜ ማቆሙ ወይም ማብቃቱን ነው አንድ ሴት አረጠች የሚባለው ለተከታታይ 12 ወራቶች ምንም አይነት የወር አበባ ሳታይ ስትቀር ነው ከማረጧ በፊት ግን ለብዙ ጊዜ ምናልባትም ለአመታቶች ሊሆን ይችላል የተለያዩ ምልክቶችን ልታይ ትችላለች በምታረጥበት ጊዜ ሰውነቷ በፊት ወር አበባ በመታይበት ጊዜ ይመረት የነበረው ኤስትሮጅን የተባለ ሆርሞንን ማምረቱን በጣም ስለሚቀንስ ሰውነታችን የተለያዩ ምልክቶችንና ለውጦችን ማሳየት ይጀምራል እነዚህ ለውጦች ለአንዳንድ ሰዎች በጣም ሊረብሹ ይችላሉ ከነዚህ ምልክቶች ውስጥ የተዛባ የወር አበባ ወበቅ ወይም ከሌላው ቀን የተለየ ዝም ብሎ ሰውነታችን ለሰከንዶች ወይም ለደቂቃዎች በጣም የመሞቅ ስሜት ከባድ ላብ ድካም የጡንቻ መቆረጣጠም የልብ ምት መፍጠን ራስ ምታት የማዞር ስሜት የጡት መጠጠርና የጡት ህመም ቆዳ የመድረቅና ሴንሲቲቭ መሆን ወይም በትንሹ መጎዳት የፀጉር መድረቅና መነቃቀል የስሜት መቀየር ቶሎ ልንደሰት እንችላለን ቶሎ ደግሞ ልንከፋም እንችላለን በግብረ ስጋ ግንኙነት ጊዜ ህመም የመሰማት የሽንት ቧንቧ ኢንፌክሽን ሽንት አለመቆጣጠር አፍ አካባቢ የመድረቅና የመቃጠል ስሜት የምንመገበው ምግብ ወይም መጠጥ ጣዕም መቀየር የሆድ መነፋት የመገጣጠሚያ ህመም የሰውነት ማሳከክ የእንቅልፍ መዛባት የጥፍር መሰባበርና መሰነጣጠቅ ክብደት የመጨመር የመርሳት ችግር መጨናነቅና የመነጫነጭ ስሜት እንዲሁም ደግሞ ድብርት ወይም ደግሞ ዲፕሬሽን ይገኝበታል ማረጥ የሁሉ ምልክት ቢኖረው ሁሉም ምልክት ሁሉም ሴት ላይ ባንድ ጊዜ ይፈጠራል ወይም ደግሞ ሁሉም ሴቶች አንድ አይነት ምልክት ያሳያሉ ማለት አይደለም አንዳንዱ ላይ ወበቅ ብቻ ወይም ደግሞ ሙቀት ብቻ ሊኖር ይችላል አንዳንድ ሴቶች ላይ ደግሞ አራትም አምስትም ከዛም በላይ ምልክቶች ሊኖሩ ይችላሉ ወዴፍቱን ቤተሰቦች እስካሁን ድረስ ማረጥ ምን እንደሆነና ምልክቶቹን አይተናል እነዚህ ምልክቶች ደግሞ አብዛኛውን ሰው ሊረብሹ ይችላሉ ስለዚህ አሁን ደግሞ መፍትሄው ምን እንደሆነና ምን ምን ማድረግ እንችላለን የሚለውን እናያለን አንደኛ የተለያዩ ኤስትሮጅንን የሚተኩ ወይም ደግሞ በማረጥ ጊዜ የሚቀንሰውን ሆርሞን የሚተኩ መተኪያ ህክምናዎች አሉ እነሱም ማድረግ እንችላለን ወይም ደግሞ አጋዥ የሆኑ ኤስትሮጅን ሰፕሊመንቶች አሉ እነሱም በአብዛኛው በክኒን መልክ ይዘጋጃሉ እነሱንም መጠቀም እንችላለን በተረፈ ግን የተለያዩ የአኗኗር ዘይቤያችንን ወይም ላይፍስታይላችንን በማስተካከል እነዚህ ምልክቶች እንዳይረብሹ ማድረግ እንችላለን ከነዚህ ለውጦች መካከል ውስጥ ደግሞ የአልኮል መጠጥ የሚያቃጥሉ ምግቦች እና ቡና ወይም ደግሞ ካፊን ያለባቸው ምግቦችና መጠጦችን በመናረጥበት ጊዜ ሙቀትን ወይም ደግሞ ወበቅ ስሜትን ስለሚያባብሱ እነዚህ ነገሮችን አልኮልና ነካፊንን እንዲሁም ደግሞ የሚያቃጥሉ ነገሮችን መተው ቀለል ያሉ ወይም ደግሞ የማይሞቁ ልብሶችን መልበስ በተለይ ደግሞ ማታ ስንተኛ ውብቅ የሚያደርገን ስሜት ለመቀነስ ምቾት ኑሮ እንድንተኛ የምንለብሰው ልብስ ቢጃማችን ሊሆን ይችላል ብርድ ልብሳችን ሊሆን ይችላል ኮንፈርታችን ሊሆን ይችላል የሌሊት ልብሳችን አጠቃላይ ቀለል ያለ ማድረግ እንዲሁም ደግሞ እንቅስቃሴ ማድረግና ክብደትን መቆጣጠር ስለሚሰማን ስሜት ሳንደብቅ ሳናፍር አንዳንድ ሰው ማረጥ ሲባል እድሜያቸውን የሚያጋልጥባቸው ወይም ደግሞ ትልቅ ናችሁ እንዳይባሉ በመፍራት
የሚሰማቸውን ስሜት ስለማያማክሩ ምንም መፍትሄ ሳያገኙ ብቻቸውን ይጨናነቁና ሊረበሹ ይችላሉ። ስለዚህ ይሄ ማረጥ ስሜት ብዙ ሰው ላይ ስላለ ስሜቶቻችንን ከሰው ጋር በመወያየት ከጓደኛ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ ከጤና ባለሙያ ጋር ሊሆን ይችላል በመወያየት እንዲሁም ደግሞ ድጋፍና ምክር ሲያስፈልገን ጠይቀን ማግኘት ይኖርብናል። እሺ ውድ ተከታታዮቻችን እንግዲህ ዛሬ ስለማረጥ ወይም ደግሞ ሜኖፖዝ ስለሚባለው አይተናል። በትንሹም ቢሆን ወቀት አግኝታችሁበታል ብለን እናስባለን። ማረጥ ማለት ብዙ ሰው ላያቀው ይችላል። በተለይ ብዙ አመት ስለሚፈጅ ምልክቶቹን ያሳየ ሌላ በሽታ የመሰለው ሰው ሊጨናነቅና ሊረበሽ ይችላል። ስለዚህ ዛሬ ያየናቸው ምልክቶች በማየት በማዳመጥ ሰውነታችሁን በመስማት ማረጥ ነው ወይም ደግሞ ሜኖፖዝ ነው የሚለውን በደንብ እርግጠኛ ሆናችሁ ሰውነታችሁን ማዳመጥ ይኖርባችኋል። ሌላ ህመም ከሆነ ሐኪም ቤት ሄዶ ቼክ ማድረግ ይኖርባችኋል። ስለዚህ ቪዲዮአችንን በዚህ እንጨርሳለን። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ጥያቄዎች ካሏችሁ ወይም ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ ያልተመለሰላችሁ ነገር ካለ ኮሜንት ላይ ጻፉልን እንመልሳለን። አዳዲስ ቪዲዮዎችንም ወደ እናንተ እናቀርባለን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ሰላምና ጤናን እየተመኘን ከዚህ እንለያችኋለን። ኢትዮጵያ ሀገራችን ፈጣሪ ባርክልን። ቻው።